ሰላም ጠና ይስጥልን የተወደዳችሁን የተከበራችሁ የማለዳ ቲቪ ኔትወርክ የዩትብ ቻናል ቤተሰቦቻችን እንደምንሰንብታችኋል ከማለዳ ቲቪ ኔትወርክ ዩትብ ቻናላችን ዘወትር ቅዳሜ ከህት መትዳሳ ውጤታችን የፍትህ መጽሄትን የመረጥናቸውን ርዕሰ ጉዳዮች ለእናንተ የምናቀርብበት ጊዜ ላይ ነው የምንገኘው በዛሬው ምርጫችን ብልጥግና በተሰኘ ርዕስ ጋዜጠኛ ተመስገን ደሳለኝ የጻፈውን ነው የምናቀርብላችሁ ፍትህ መጽሄት ቁጥር 79 ግንቦት 2012 እትም ላይ የተገኘ ጽሁፍ ነው ይህን እንደሚከትለው እናቀርባለን አብራችሁ እንድትሆኑ እንጋብዛችሁ ተከታትለን ማለዳ ቲቪ ኔትወርክ ዩቱዩብ ቻናላችንን ላይክ ሰብስክራይብ በማድረግ ወዳጅ ቤተሰብ መሆናችሁን እንዳትዘነጉ እንላችኋለን አብራችሁኑ መልካም ቆይታም ብልጥግናም ህወሀት ከመሸገበት ዳርቻ ወኪሎቹ ከመሃል አዲስ አበባ በወል ሲያደቡ መቆየታቸውን በሚያሳብቅ መልኩ አቧር አስነስተዋል ትኳሬው አንድ ነው ገዢው ፓርቲ ከመስከረም በኋላ ስልጣኑ ህገ መንግስታዊ ድጋፍ ስለማይኖረው ወደ በሻሻ ይመለስ አያስቅም በብልጽግና በኩል አካሄዱ ሕጋዊነትን የተከተለ ነው ወይስ አይደለም የጠቅላይ ሚኒስትሩ መንገድ አምባ ገነናዊ ነው ወይንስ አገርና ህዝብን ከአደጋ መከላከል ከመጋረጃው ጀርባ የሚያሳልፉት የፖለቲካ ውሳኔ ህግ ወይስ ጉልበትን የተመረከዙ ናቸው የሚሉት ጥያቄዎች ምላሽ ባያገኙም የስልጣን ዘመኑ ምርጫ ከመደረጉ ቀድሞ ማለቁ ብቻውን በተቃዋሚ ዘንድ የቤተ መንግስቱ ቪዛ ተደርጎ መወሰዱ ግራ ገብ ነው ጀዋር ማመድ ና ልደቱ አያሌው በአንድ አጀንዳ ላይ እየተቀባበሉ የሰጡት አስተያየት ውጥረቱን አጉኖታል መደምደሚያቸው ደግሞ መሬት መንቀጥቀጥ ፍጥሯል የጠቅላይ ሚኒስትር አብይ መንግስት ከመጪው መስከረም ጀምሮ ህገ መንግስታዊ ስልጣን የለውም መጀመሪያ ስነበረው እንዴ አሻግራቸዋለሁ ሲሉ አምነን ተከተል ናቸው እንጂ በመፍትሄነት ያስቀመጡት ተመጋጋቢ ነው ልደቱ ከተቋሚ ፓርቲ ጋር ከመስራት ውጪ አማራጭ የላቸውም ሲል ጀዋር በበኩሉ ይህ ካልሆነ ግን እኔም ሆነ ልደቱ ከዚያ በኋላ ባለስልጣንን ብለን ብንመጣ ከልካ የለንም ብሏል መቼም በእለቱ የነበረውን በራስ መተማመን ያስተዋለ ካሜራማኑ መከላከያ ሚኒስትሩ ናቸው እንዲህ ሊጠይቅ ይችላል የሆነ ሆኖ ጃዋር ድምዳሞ ዝንፈት ከህገ መንግስቱ ማፈንገጣቸው አይደለም የሪፐብሊካኑ ጋር የሚባለው ጦርነትም መስከረም ሰላሳ ጡረታ የሚወጣ አድርገው ማቃላቸው እንጂ አባይ ከመከላከያ መዋቅር የተነጠረ በሚገባ የሰለጠነና ዘመናዊ መሳሪያ የታጠቀ ሰራዊት ሲገነባ ትንፍሽ ሳትል ህግ በተጣሰ ቁጥር አንድ አሜሪካዊ ፕሬዚዳንት በጠቅላይ ፍርድ ቤት የሚታይ አታስመስለዋ የኮሎኔሉና የኮሮናውን ተጽዕኖ ወደታች ላቆየውና ስለ ስውቱ ጥምረቶችና አስተላልፎዎች ሽራፊ ማስታወሻ ልጥቀስ يتببر እርግማን በየትኛው መንፈስ እንደሆነ ባይገለጥልኝም የኢትዮጵያ ፖለቲከኞች እንዳይተባበሩ የተረገሙ ይመስለኛል ተጣምሮ መጣረስ ተጋብቶ መፋታት ተቀናጅቶ መቀጨት ተባብሮ መሰባበር መገለጫቸው ከሆነ ግማሽ ክፍለ ዘመን ተቆጥሯል ኃይሌ ፊዳና ብርሃነ መስቀል ረዳ በአንድ ጉድጓድ ቢቀበሩም ድርጅቶቹ ባንዳና አናርኪስት በሚል ተናንቀው አልቀዋል የሩቁን ወደ ቅርቡ ስንመለስ የጦሰኛው ምርጫ 97 መጀመራችን አይቀሬ ነው የአራት ፓርቲዎች ስብስብ የሆነው ቅንጅት ለአንድነትና ለዲሞክራሲ 14 ፓርቲ ችን ያቀፈው የኢትዮጵያ ዲሞክራሲያዊ ኃይሎች ህብረት እንደ ርችት አየር ላይ ተበትነዋል ፍርሰቱን በተመለከተ ለዛሬ አወዛጋቢ ነገሮችን የተዛነፉ ትርክቶች መኖራቸው ብቻ አስታውሼ አልፋለው እነ ኢንጂነር ኃይሉ ሻውል እስር ቤት መግባታቸውን ተከትሎ ግንቦት 22 ቀን 206 ዓ እንደ አውሮፓያን የዘመን አቆጣጠር ነው በሆላንድ ዩትክሬት ከተማ በሚገኝ አንድ ሆቴል ቅንጅት ኦነግ ኦብነግ ሲብነግ ና አርበኞች ግንባር ትብብር ለነጻነትና ለዲሞክራሲ ኤኤፍዲ የተሰኘ ጥምረት መስርተው ነበረም ሂደቱን ያሳለጠው በወቅቱ የኤርትራ ማስታወቂያ ሚኒስትር አሊ አብዱ ሲሆኑ ዩትሬክት ድረስ መጥቶ ጥሙ እማኝ ሆኗል አቶ ሰለሞን በቀለ ደግሞ የፕላቲኒየም ስፖንሰር እንደነበሩ ሰምቻለሁ አመት ሳይቆይ እንደ ጤዛ ተበትኗል በኋላም ቅንጅቱ ራሱ ለሁለት ተከፍሎ ተጠዛጽዟል። በነገር ነው በነሐሴ 2010 ዓ ም እንደ ኤሮያን የዘመን አጣጠር ግንቦት ሰባት ከአፋር ህዝብ ፓርቲና ከኢትዮጵያ ህዝብ አንድነትና ፍትህ ንቅናቄ ጋር ትብብር ለነጻነትና ለክውልነት ለፍትህ በኢትዮጵያ ኤልኢጂኤ የሚል ህብረት ፈጥኖ ነበር የትም ባይደርስም ስምቅሉ በ2015 እንደ ኤሮፓያን የዘመን አቆጣጠር በሻቢያ ሚዲያ ግንቦት ሰባት አርበኞች ግንባርና ዳህሚት ወይም ቲፒዲኤም መዋሃዳቸውን እስር ቤቶኝ ሰምቻለሁ ብዙም ሳይቆዩ የፕሮፌሰር ብርሃኑ ነጋ ምክትል ተደርጎ የተመረጠው ሞላ አስገዶም ወደ መንግስት መኮብለሉ ወሬ የኢቲቪ ዜና ማሟሻ ሆኖ እንደነበር አስታውሳለሁ ናሲ 2016 ዓ.ም ተመረጠ አርበኞች ግንቦት ሰባትና እና ኦዲፍ በጋራ ሊሰሩ ተማምለው ነበር በእርግጥ ክፍ ክፍ ብለው ሚዛኑን ለመድፈር ውራት አልፈጀባቸውም ኦነግን ለመለየት የሚያስቸግር መልኩ እንደ አሜባ ራሱን አብዝቷል አረናን ያዋለዱት የውሃት መስራቾች ናቸው ኢህአዲግን ረስቻው አይደለም የተፈረከሰውን የተበተነውን መዘርዘር በራሱ አታካሽ ነው ዋነኛ የችግሩ መነሾ ከዘላቂ ጥቅም ይልቅ የጠላት ጠላት በሚል ጨዋታ የሚፈጠር የውሸት ትብብር ይመስለኛል ሰሞንኛው ቀውስም እንዲህ አይነት ፎልስ አላይመንት መብዛቱ ተገማች ነው ልደቱ አያሌው በኦኤምን የደጋገመ የጋራ ሀገራችን ሲል ጆሮ ዳባ ያስባለው አንዱ መፍትሄ ይህ ነው አጣማሪ ሆኖ የመጣው ጃዋር በኪሱ ይዞት የሚዞረው የኦሮሚያ ካርታ ወሎንም እንደሚያካትት ካረዳው ሰንብቷል ፊንፊን ኬኛ እንደ ኮመን ኮርስ ተሰጥቷል ዝቅተኛ ገቢ ያለው የህብረተሰብ ክፍል የቆጠበበት የኮንዶሚኒየም ቤትንም ሊረከብ ሲል እንደ ሁቱ ሚሊሻ ገጀራና ቆንጨራ ያዙ ወጣቶች አደባባዩን እንዲወሩ የተደረገው በነማን ሴራ እንደሆነ ይታወቃል ነፍጠኛና መጤ ከሀገራችን ይውጣ በሚል የተገደሉ ቤታቸው የተቃጠለ ንብረታቸው የተዘረፈም ግፉአንም ልደቱ ጠበቃ በሆነለት ህገ መንግስታዊ ትርጓሜ ከተመዘኑ ቅርበታቸው ለጀዋር አይደለም እኒህ ሰዎች በፈጠሩት ስውት ጥምረት እነደብረ ሲሆን በሚነድፉት የጦር ካርታ ከኮሮና ለሚተርፈው ሚንጫ እያዘጋጁ ነው ያ ሁሉ የጀዋር መሐመድ ዛቻና ማስፈራራ ለልደቱ ማህበራዊ መሰረት እንጂ ለሪፐብሊካኑ ጋርዱ እንዳልሆነ ሁለቱ ዓመቶች በበቂ አንቅተዋል የአንድ ሀገር ህዝቦች ወደ እርስ በርስ ግጭት ቢያመሩ ምን ግዴ መሆናቸው ማረጋገጫም በየጊዜው የሚያሰራጩት ግጭት ቀስቃሽ የጥላቻ ንግግር ነው በቡራዩ በንጹሐ ላይ ተፈጸመው አሰቃቂ ድርጊት በማን እንደተቀነባበረ እንደተመራ ተድበስብሶ አልፏል ሰለባዎቹ ቄሮ የሚል ስያሜ ባላቸው ወጣቶች እንደተጠቁ በሚዲያ ሲናገሩ ነበረ እንዲህ አይነት ዘግናኝ ጨፍጨፋ ሲፈጸም እጁ ባይኖርም እንኳን ትንፍሽ አላለም ማጣፊያ ሲያጥረው ደግሞ የህገ መንግስቱ ዘበኛ ነኝ ሲል ማጣፊያ ሲያጥረው ደግሞ የህገ መንግስቱ ዘበኛ ነኝ ሲል አባይ ጻዬ የስራህን ያሰኛል የጋራ የሚባል ነገር የለንም የተጋቡ ይፋቱ ከተባለ ስወር እንዴ ጃዋርና አልደቱ የተቀባበሉ አገራችን የገጠማትን ችግር በጋራ ካልሆነ አንወጣውም ሲሉ በፖለቲካና ጄሶ እንጀራ ብለው የሚሸጡ አረመኔዎች መሀል ልዩነቱ ይምታታባሃል መገዳደሩ ሲያቀት አቅም ሲያጥር ውጤት እንደመና ሲርቅ ዶክተሩ የጠቅላይ ሲበላ ምላጭን ምላጭ ሲላጨው አገሬ ጋራ ነው ይሉሃል ሲረጋጉና ሲጠናከሩ ደግሞ መጤና ሰፋሪ በሚል ደረጃ ያወጡልሃል አራስ ቤት ተኝታም ልጆቿ ፊት በድንጋይ ተወግራ የተገደለችው እመጫት ጉዳይ ግን ምንደረሰም ይህም ሆኖ ከልደቱ ጋር የሚያስማማኝ አንድ ጉዳይ ይህ መንግስት ውስብስብ ችግሮቹን ብቻውን አይወጣም ያለው ነው ጠቅላዩ አደገኛ ሁኔታዎችን ሳይቀር ከተቋምና ከመደ ሰልፍ አፈንግጠው በብልጠት ለማለፍ ሲሞክሩ ተስተውለዋል የትላንት ዛቻና ፉከራም የዚሁ ማሳያ ነው መቼም ወታደሩ ህገ መንግስቱን የመጠበቅ ግዴታው ከአደባባይ አመጽ ብቻ አይደለም ከቤተ መንግስቱ ዱለታም ነው የጨበጣ ስልጣን የጨረባ ምርጫን ያህል ጎጂ ነው በጥቅሉ በየትኛውም ጎሳ ውስጥ ያለ ጦረኛ ዘውጌ አቃፊ መስሎ ማታለሉ ነባር ስልቱ ነው የኦሮሞ ደም የኔ ደም ነው በሚል መርህ የተገኘው ድል ወደ አንድ ብሄር የተጠቀለለበት ቅጽበት ለመዘንጋት ጊዜው ገና ነው የጀዋር ንግግር ሲያሳርግ ህዝቡ በየቦታው ጫና ማድረግ አለበት ከኮሮና ራሱን የጠበቀ ያለበት አውድንም በደንብ ያብራራ አፈጻጸሙን ያቀለው ነበረ ጎዳና ላይ ስንወጣ ሜንጫችንን ይዘን መንገድ የምንዘጋበትን ግንዴላና ድንጋይ በሳኒታይዘር አጥበን ርቀታችንን ጠብቀን አፍና ፍንጫ መሸፈኛችንን በማስክ ሸፍነን ዳውን ዳውን አብይ አስቅኝ ነው ነገር ህዋት ህገ መንግስቱን አንድ ቀን አክብሮ የማያውቀው ህዋት በስሙ እየተገዘተ የሚያደርገው ጥርፊያ ነውር አገሯ ወዴት ነው ያስብላል በአንድ በኩል ጀነራሎቹ እንደ ኦነግ ኢትዮጵያ ስትፈልግ ብትንትኗ ይውጣ ይላሉ በሌላ በኩል ፖለቲከኞቹ ከኛ በላይ አዛኝ ላሳር በሚል ያወዛግቡናል መቼም የድርጅቱ ቁልፍ ችግር ከአራት ኪሎ መሰደዱን አምኖ አለመቀበሉ ነው ዛሬም መራራው ሽንፈት አልተዋጠለትም ግርግሩ የሰጠውን ያለመከሰስ እድል ተጠቅሞ ህዝብን ከማረጋጋት የጋር አገር ከመፍጠር ይልቅ ቀን ከሌት ወደ ቤተ መንግስት መመለስን አስልቶ የሚያድርገው እንቅስቃሴ አደገኛ የሆነ ነው እንደ ኦህዴድ ና ቢአዲን ስሙን ባይቀይር እንኳን ከማተራመስ አጀንዳው ተግቶ የጦረኝነት ስሜቱን አለዝበ የብልጽግና ተገዳዳሪ ሆኖ ቢወጣ የኃይል መመጣጠንን ለማንበር ጉልህ ድርሻ ይኖረው ነበር ምርጫ ያደረገው ግን ጥርሱን የነቀለበትን የሴራ መንገድ ሆነም በቅርቡ የፖለቲካ አስተላለፉን ይቀይራል ከቅያሪው ጋርም ፌዴራሊስቶቹ ተጥለው ዜግነት አቀንቃኙ ተጠቅልሎ ለመከሰት ይሞክራል ከወዲሁ ድለላ ጦፏል ባየለጫሚሶና በዝቅልጋቢሳ ምርኩዝነት ከደደቢት በረሃ እስከ ውቤ በረሃ መጓዙ ጨረቃ ላይ በመሰላል እንደ መውጣት የማይቻል መሆኑ ተረድቷል በዝውውር መስኮት አጥቂዎችን ለማስፈረም እየተሯሯጠ ነው ምን ለማለት ነው በልደት ውስጥ ጥንጫጫ ከደብረ ጽዮና ጀዋር ጋር የጋራ መግለጫ ለመስጠት የሚያሟሙቀው ኢትዮጵያዊኒስት ቁጥሩ ጨምሯል የሰሞኑ መነታረኪያ የአመፁ አጤሬራ እንጂ ሙሉ መጽሐፉ ገና አልተለቀቀም እመነኝ ህዋትን በበጀት እንጂ በጀት አታቆምም ጎረቤት ሀገር ጂኦፖለቲክሱ የኮሮናን ያህል ትኩረት ይሻል አንዳንድ ተቃዋሚዎች ከጠላት ጋር ይሄዳሉ የሚል ፍረጃ ለወቅታዊ ችግር መፍትሄ አይሆንም ግብጽ ኤርትራ ሱዳን ሶማሊያ የ24 ሰዓት ክትትል ይፈልጋሉ ከኮንትሮባንድ በተጨማሪ አልሸባብ ና አይስአይስ ስም አድፍጠው የሚጠብቁት ቡጡቡጡ እስኪጀመር ነው የኤርትራው ጣልቃ ገብነት ድረስ ነው የሚለው ጥያቄ ምላሽ አላገኘም ግንኙነቱን ለውጭ ጉዳይ ምተው ተቋማዊ አሰራር ነው ሰውየው ካልቻለም መቀየር እንጂ የቤተ መንግስቱን የጓዳ አጀንዳ ማድረጉ ኢሳያስ አፍ መሆን ነው ከምን ምን ምን መጣች ያስተርታል አዲስ አበባና አስመራ ከመቀሌ ጋር መጋባታቸው ባንዳነት የሚፈረ ቁጥር ያንረዋል አቶ ስዬ አብርሃ በየካቲት ወር ከትግራይ ሚዲያ ጋር ባደረገው ቃለ እንዲህ ብሎ ነበረ አሁን ባለው የአካባቢ ኃይሎች ጣልቃ ገብነት በሶሻል ሚዲያው ላይ ያለው ጦርነት እናውቀዋለን እያየን አይደል በዚህ ጦርነት ላይ ጥይት ጨምሪበት አገራችን ሁሉ የአካባቢ አለጌ የሚጨማለቅባት ኮማሪ ቤት ነው የምትሆነው ስለዚህ በዚህ ሂደት ቆጥሮ መድፍ ቆጥሮ አሸንፋለሁ ብሎ በዚህ እሳት በዚህ አደጋ በዚህ ክብሪት የሚጫወት ኃይል የትም ይኑር በዛ ክብሪት ራሱ ይቃጠላል ስዬ ልክ ነው ገና አንድ ጥይት ሲተኮ ማርኮስ ከተባበሩት መንግስታት አባል ሀገራት ግማሹ እዚህ መገኘታቸው አይቀሬ ነው ይህን አይን የወጣ ጣልቃ ነው ዲፕሎማሲ የሚሉት ማሻሻያው ለማን ጥቅም ውግዙ ሲባል የነበረው ህገ መንግስቱ በረመዳን ወር ቅዱስ ቁራን ተደርጎ እየተሰበከ ነው በሀያሲያኑ የአንቀጾች አንድምታም በርኩሱ መንፈስ በእንግዳ ሀሳቦች የተሞሉ በመሆኑ ረጋሚ አብዝቶበት ቆይቷል በተለይ በአገሪቱ በስፋት የተበተነ አንድ ብሄር ለማጥቃት የተቀመሩ ድንጋጌዎች መያዙ የአርቃቂዎቹ ነውረኝነት አስረግጧል መንገድም አሳታፊ እንዳልነበር ይታወቃል የተፍታት ታሳቢ የነበራቸው ፖለቲካ ፓርቲዎች እንዳይታደሙ ታግደዋል ኦነግ ቀላዋጭ ተብሎ ተባሯል በሚታመኑ የአደባባዊ ምሁራን ላይም በር ተቆልፏል የትኛውም ህገ መንግስት ስራ ላይ የዋለበት ሂደት የአንቀጾቹን ያህል ዋጋ እንደሚሰጠው አጥኞቹ የመሰከሩበትን ከላይ ከጠቀስኳቸው ወንጀሎች ጋር ሲደመሩ ከማሻሻያ ባለፈ ቀዳዶ ለመጣል በቂ ምክንያት ታገኛለን ዛሬ ድረስ የሰነበተው በወታደራዊ ጡንቻ እንጂ በህዝባዊ ቅቡልነቱ እንዳልነበር ማስተዋሉ የዋጋ ርካሽነትን ያረዳል በእርግጥ የጸደቀበት ሆነ የሚሻሻልበት መንገድ ልዩነት የለውም ህወሀት ከየስርቻ ለቃቅሞ ያወጣቸው ካድሪዎች ስራ ላይ የዋሉትን ኮሮጆ የገለበጡ የፓርላማ አባላት እንዲሻሻል ፈቀዱ ሀላስ በተረፈ የኃይለ ማርያምም ሆነ የአብይ ፓርላማ መለስ ዜናዊ ያበጀው ነው ስንትና ስንጣፋኝ ህጎችን ሲያወጣ የከረመ የጠቅል አሽከር እያለ የሚፎክር ነው ወቅታዊ አጋጣሚ ተንተርሶ ሁሉንም ያማከለ ስርዓት ለማዋለድ ሁሉን ያሳተፈ ህገ መንግስት ማርቀቁ ባቻ ውጤት የተጠናቀቀ ያደርጓል በሰጥቶ መቀበል ድርድር የተቃኘ ስርዓት ጫፍ ከረገጠ ልዩነት ይታደጋል እንዲህ አይነቱ መቻቻል በሊቃኑና በድርጅቱ መሀል የመተማመኑን ያነብራል ህገ መንግስቱ የማን ነው ከሚል አዙሪታዊ ጥያቄ ነጻ ያወጣል ለሶስቱ ህገ መንግስቶች ቀዳማዊ ኃይለስላሴ ደርግና ወያኔ በባለቤትነት ይጠቀሳሉ ሁለቱ ከምሬት ስር አንቀላፍተዋል ትላንት ሜጀር ጀነራል አበበ ተክል ሃይማኖት ጆቤ በኦኤምኤን ቴሌቪዥን ህገ መንግስት በወረቀት አይደለም በደም ነው የተጻፈው ሲል በይፋ የትህነግ ፕሮግራም እንደሆነ መስክሯል ማን ይናገር የነበረ ማን ያርዳ የቀበረ ነው ነገሩ መጸቱ ግን ጆቤ ከሰራዊቱ የተባረረው እንደ ቢሾፍቱ ቆሪት ደም የለመደ ነው የሚለው ህገ መንግስት በካልቾ ተጠልዞ መሆኑ ነው ወቅታዊ ሁነት ህዝብ የኔ ነው የሚለውን መንግስት ለማዋለድ ያመቻል አሮጌና አግላዩን አስወግዶ አዲስ ማርቀቆ ወደ መሀል ለመሰባሰብ ያግዛል ሁሉም ሊባለው የሚያስደፈር መልኩ እንዲሻሻሉ የሚፈለጉ አንቀጾች አሉ በስልጣን መቆየት የሚፈለገውም ሆነ ሁለተኛ ብሔራዊ ቋንቋ እንዲሆንላቸው የሚሻው አዲስ አበባ በክልነት እንድትዋቀር የሚተጋው ጎሳው ቀርቶ ሰውነቱ እንዲረጋግጥለት የሚወደው ለድርድር መዘጋጀት ይኖርበታል ልደቱን ከጀዋር እኩል ያስመጣው የፖለቲካ ህይወቱ ውልደቱም ልደቱም ዜግነቱም የተመረኮሰ በመሆኑ ነው ህገ መንግስቱ ደግሞ ለብሔር ብሔረሰቦች ካልሆነ በቀር ለሌላው ሰው ጤፉ ነው ብልጥግና ወቅታዊ ችግሮች ያወሳሰበው ብልጥግና ህዝባዊ ጥያቄዎችን በብልጣትና በጥገና ደፍቆ መጓዝ እንደ ስንዝሮ የፈጠነ ታሪክ ሆኗል ወገብ ለማጽናት ጉልበት ለማበርታት ብቻ እየመረጠ አሻሽላለው የሚልበት አሸሸ ገዳሚ ነው በርግጥ አብይ አህመድ እንደ መለስ ዜናዊ ብሔራዊ እርቅን አጥብቀው ከሚሸሹበት ከተራ አቋም ካልተገቱ መስከረም ስላሳ ብቻ አይደለም ጥቅምትም ግንቦት ቦስ የፈራይ የፈራ ይመለስ እያለ ወደ አዳባዩ የሚያማትረው መብዛቱ አይቀሬ ነው ከመነሻው ህግና ተቋም ላይ ያልተመሰረተ ሪፎርም መዳረሻው የበላይ ሰብ መንግስት ማንበር ነው ዛሬም እንደ ትላንቱ በአልቦ ተቋማት ከማዝገማችን አኳያ አብይን ሆነ ብልጽግናን የሚገዳደሩ ፓርቲዎች አስፈላጊነት አይጠቅምም ክፋቱ ክፍተቱን ከመድፈን የበረሃውን ቆረጣ የተንጣለለ መብዛቱ ነው ጠቅላይ ሚኒስትሩ ድርጅታቸውን ሆነ ስልጣናቸውን እያጠናከሩ ያለበት መንገድ ከመርህ ይልቅ ብልጣብልጥነትን የተንተራሰ ነው አራት ኪሎን ከረገጡበት ጊዜ ጀምሮ ወለጋ ሌላ ወሎ ሌላ ሲናገሩ ተደምጧል በአማርኛ ገዙትን በኦሮሚያ ሲመርቁት ሰምቷል ስለ ወልቃየት መቀል ያሉትን ጎንደር ሲያስተባብሩ ሲያከባብሩ ታይቷል ብልጣ ብልጥነትን አጠገናዊ ለውጥ የፖለቲካ ገዢ መተርጎም ያደርጓል የጸረ ሽብር ህጉን በብልጠት አረሳስተው ሲያስቀጥሉ የመያዶቹ እንደ ሬዲዮ ተጠግኖ መምጣቱ ማሳያ ነው ባልደራስ በገዛ ከተማው ስብሰባ እንዳያደርግ የተገፋበት ጨፍላቂነትም ጮሆ ይናገራል ከመቻቻልና ከአቃፊነት ይልቅ በጥሎ ማለፍ ጨዋታ ወይም ኖካውት የሚሆነው ተገዳዳሪ ቁጥር እንደ ኮሮና ተጠቂ እየናረ ነው በእርግጥ የአብይ መንገድ የሚዋረሰው ከመለስ ዜናዊ ብቻ አይደለም ከቀዳማዊ ኃይለስላሴ ነው እንደ ንጉሱ ከህግ በላይ የሚሆኑበት አጋጣሚ ይበዛል የአስቸኳይ ጊዜ አዋጁ ተጥሶ ፕሬዚዳንት ኢሳያስ አፎርቂን ከና አጀቡ ገብቶ ወጥቷል መቼም ሰማይ አይታረስ ንጉስ አይከሰስ በናዝሬት ስታዲየም ለአዛውንቱ ሴንዋቆ የተደረገው የአስክሪን ሽኝት ዋና ተጠያቂ ሽመልስ አብዲሳ ቢሆኑም አዋጁን የጣሰ ነው በግርድፉ የጠቅላዩ ጸጽ ስልጣንን ተቋማዊ ለማድረግ ያለመፈለግ ተብሎ ሊገለጽ ይችላል መቼም የተለጠጠው ለመግራት ከወደቅንባቸው በቂ ለመማር ከፍረጃ ውይይትን ለማስቀደም ከዚህ የበለጠ ምቹ ጊዜ የለም ከትላንት በስቲያ ያስተላለፉት መልእክትም ህወሀትም ወነጃዋርና ልደቱ የመረጡ ትን ስልት በመርህ መቋቋም እንደማይቻል ግምት የከተተ ነው በእነርሱ ጨዋታ ህግ ለመቅጠም ማኮብኮባቸው ብዙም ሊያስወቅስ አይችል ይሆናል ነገሩ በዚህ ከቀጠለ ግን የደሃደም አፍስሶ ብቻ ተጋ አይደለም ብልጽግና ራሱ በአነቃቂ ተስፋም የጀመረውን በአማር ነቅናቂ ፖለቲካ ተጨርስ ዘንድ ያስገድዳታል ጀዋር በኦ ያሰራጨው መልእክ ተከትሎ በማህበራዊ ሚዲያ የሰጠውን ማብራሪያ ወይም ማስተባቢያ ከቀዳሚ ጋር እያነጻጸሩ ከመተቸትና ከመለጠጥ እንደወረደ ተቀብሎ በዚሁ እንዲጸና መሞከሩ የተሻለ ነው ማዋከብና ማደናበር ለማንም አይጠቅምም በመጨረሻም ጠቅላይ ሚኒስትሩ የተጋፈጡት የህጋዊነት ጥያቄ እንዲፈታ ህገ መንግስቱን ማሻሻል ና የሽግግር መንግስት የሚሉት አማራጮች ቀርበዋል አንዳቸውን መደገፍ ሆነ ለመቃወም ከፊት ለፊት የተደቀኑትን ሁለት ተግዳሮቶች እጠቅሳለሁ ነው አንድ ዶክተር አብይ ሆነ ብልጽግና ህገ መንግስቱን አሻሽለውና በኮቪድ-19 ተከልለው ስልጣናቸውን ካደላደሉ በኋላ ወጣም ባገነን ላለመሆናቸው ዋስትና የለም ስልጣን ላይ ያለው መሆኑን መዘንጋት ይቸግራል ሁለት አፍራሽ ኃይሉ ከአክራሪ ብሔርተኞች ጋር ተማምሎ በሽግግር መንግስት ተሸሽጎ ወደ ስልጣን ለመመለስ እያደባ ነው ዘላቅ ያልሆነ አሊያንስ ያቆጠቆጥበት ገፊ ምክንያትም ይሁ ነው በቅርቡ ያለፈውን አይነት አመፅ ለመቀስቀስ የጌሾ ወቀጣው እንዳለቀ ምልክቶች ታይተዋል ዜሮም ብዙሃኑ የሚያውቋቸው ጓዶቻቸው ያላዩት የተደበቀው አብይ አህመድ የሚገለጥበት ዘመን ቀርቧልና ነሳ ግቡ ውድ ቤተሰቦቻችን ስለተከታተላችሁ እናመሰግናለን በሳምንቱ ያገኘ ነው ና ለእናንተ ይሆናል ስንል ያካፈል ናችሁ ክፍተ መጽሄት ላይ ያገኘ ነውን ጽሁፍ በእንዲ መልኩ ተጠናቋል ስለተከታተላችሁ ምስጋናችን በያላችሁበት እየደረሳችሁ ማልዳ ቲቪ ኔትወርክ ዩትብ ቻናላችንን ላይክ ሰብስክራይብ በማድረግ ወዳጅ ቤተሰብ እንድትሆኑ በድጋሚ እንጋበዛችኋለን መልካም ጊዜ ሰላሙኑልን በሚቀጥለው ሌላ ፕሮግራም እንገናኝ ሰላሙኑልን